ተነስተልን የተከበራችሁና ተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የለታሙስ ሐምሌ 8 ቀን 2013 ዓ.ም ተለታው ዜናዎችን ዘን ቀርበናል። ከለታው ዜናዎቹ ጋር አብራችሁ ቆይታ ማድረጋው አባይዞን ነኝ። አርስተ ዜናዎችን በማስቀደም ጀምራለሁ። በህዋት የተከፈተብንን ወረራም ከመከላከል አልፎ በግልጽ ማጥቃት መጀመሩን የአማራ ክልል መንግስት አስታወቀ። ለአሸባሪዎች ንግድ እንኳንም የማያዳግም ምላሽ ለመስጠት መዘጋጀታቸውን የማይካድራ ከተማ ኗሪዎች ገለጹ። አሸባሪው የቸነግ ቡድን በአማራ ክልልና አካባቢው እየፈጸመ ያለው የሽብር ተግባር በኢትዮጵያ ላይ የተሰነዘረ ጥቃት በመሆኑ በጋራን መክተዋለን ሲሉም የሲዳማ ክልል ወጣቶች አስታወቁ። በኦሮሚያ ክልል ሆሮ ጉድሩ ዞን ጃደጋ ጃርቲ ወረዳ አሸባሪው የሆነ ሸኔ ቡድን ከተባባሪዎቹ ጋር በመሆን በአማራ ሚሊሻዎች ላይ የደፈጣ ጥቃት ፈጸመ። ኩራትና ክብራን አድማጭ ተመልካቾቻችን እኒህና ሌሎችንም ዜናዎች ይዘን ቀርበናል። እንድትከታተሉን በአክብሮት እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። በህዋት የተከፈተበትን ወረራም ከመከላከል አልፎ በግልጽ ማጥቃት መጀመሩን የአማራ ክልል መንግስት አስታወቀ። ህዋት በራያ በዋግ እንዲሁም በወልቃይት ጠገዴና ማይጠብሪ ዳግም ወረራ መክፈቱን የገለጹት የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ በህዋት የተከፈተብን ወረራም ከመከላከል አልፎም በግልጽ ማጥቃት ጀምረናል ብለዋል። ከዚህ በላይ መታገሱ የከፋ ዋጋ ያስከፍላል ያሉት የክልሉ መንግስት ቃል አቀባይ ከትናንት ጀምሮ ከመከላከል አልፈን ግልጽ ማጥቃት ጀምረናል ነው። የፌደራል መንግስት ያወጀውን የተናጠለ የተኩስ አቁም ውሳኔ ተከትሎ ይፋዊ ወረራ ከፍቶብኛል ያለው ህወሓትን ከዛሬ ጀምሮ በግልጽ ማጥቃት መጀመሩን አማራ ክልል መንግስት አስታውቋል። አሸባሪዎችን ከስህተቱ ተምሮም ህዝብን ከከፋ ስቃይ መታደግ ሲገባው በአማራ ክልል ግዛቶች ላይ መጠነ ሰፊ ወረራ ከፍቶብኛል ሲል የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት መግለጫ አመላክቷል። መግለጫውን የሰጡት የጽህፈት ቤቱ ዋና ዳይሬክተር አቶ ግዛቸው ሙሉነህ ናቸው። አሸባሪው ቡድን በራያ አካባቢ አላማጣን፣ ኮረምና ባላም በዋግምራ ብሔረሰብ አስተዳደር ጻግብጅ እንዲሁም ዛታና በርገሌ እንዲሁም በወልቃይት ጠገዴና ማይጠብሪ ዳግም ወረራ ከፍቶብናል ያሉት አቶ ግዛቸው በወረራው ካህናትን፣ አዛውንቶችን፣ ሴቶችንና ህፃናትን ከፊት በማሰለፍ ነውረኝነቱን አሳይቷልም ነው። የአማራ ክልል ልዩ ኃይልና ሚሊሻ አባላት የአሸባሪውን ወረራም ስልታዊ በሆነ መንገድ ለመከላከል ጥረት ሲያደርጉ መቆየታቸውን ገልጸው ከዚህ በላይ ትግስት የከፋ ዋጋ ስለሚያስከፍል ከትናንት ጀምሮም ከመከላከል አልፈን ግልጽ ማጥቃት ጀምረናልም ብለዋል። አቶ ግዛቸው በመግለጫቸው የክልሉ መንግስት ያሸባሪውን አቅም በሚገባ እንደሚያውቀው ጠቁመው ባጭር ቀን ወደ መጣበት ይመለሳልም ብለዋል። አሸባሪዎች ነግ እስካል ድረስ ለአማራ ህዝብና ለሁሉም ብሔር ብሔረሰቦች የህልውና ዘመቻው የተራዘመ ጊዜን ስለሚጠይቅም አስፈላጊው ዝግጅት ጎን ለጎን እንደሚቀጥልም ነው ዋና ዳይሬክተሩ የተናገሩት። ኦሮሚያን ጨምሮ ሌሎች ክልሎች የህልውና ዘመቻውን ጥሪ በአዎንታ ተቀብለው ድጋፍ እያደረጉ መሆኑንም ገልጸዋል። የፌዴራል መንግስት ድጋፍ እንደሚቀጥልም ነው የተናገሩት። ህወሓት ባለም አቀፍ ተቋማትና ብዙሃን መገናኛዎች በኩል መጠነ ሰፊ ጫና እየፈጠረ መሆኑን የጠቆሙት አቶ ግዛቸው ህዝቡ ይህንን ተረቶም ድጋፍ ማድረግና በአንድ መቆም እንደሚጠበቅበትም አስገንዝበዋል። በክልሉ የሚገኙ ሁሉም የመንግስት ሰራተኞች የወር ደመወዛቸውን ድጋፍ ማድረጋቸው በተገለጸበት መግለጫም ነጋዴውን ጨምሮ ሁሉም ኃላፊነቱን እየተወጣ እንደሚገኝ ነው የጠቆሙት። ህዝብ ለሚያነሳቸው ጥያቄዎች ሁሉ መልስ መስጠት ይቻል ነበር። ነገር ግን በዚህ ሰዓት የሚነሱ ጥያቄዎች ሁሉም ለኦፕሬሽኑ ስኬት ሲባል መልስ የማይሰጥባቸው ስለሚሆኑ በትግስት መጠበቅ ተገቢ ነው ሲሉም ዋና ዳይሬክተሩ ተናግረዋል። አስፈላጊ ሆኖ ሲገኝ በየደረጃው ባሉና በሚመለከታቸው የክልሉ አስተዳደር አካላት መግለጫ እንደሚሰጥም ጠቁመዋል። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በራያ በኩል በከፈተው ጥቃት አላማጣን ለመቆጣጠር መቻሉን ሮይተርስን የመሳሰሉ የውጭ ሚዲያዎች መዘገባቸው ይታወሳል። አልአይን እንደዘገበ ክቡራትና ክቡራን አድማጭ ተመልካቾቻችን በትናንትናው ዕለት የደረሰ መረጃ እንዳመለከተው ከሆነም ሐምሌ 7 ቀን 2013 ዓ.ም ምረት የአማራ ልዩ ኃይልና የጸጥታ መዋቅር አላማጣን በድጋሚ መቆጣጠሩ ታውቋል። ወደ ቀጣዩ ዜና ስናልፍ ለአሸባሪው ትህነግ ትንኮሳ የማያዳግም ምላሽ ለመስጠት መዘጋጀታቸውን የማይካድራ ከተማ ኗሪዎች ገልጸዋል። አማራ ክብሩን ለማስከበር ተዘጋጅቷል። ከአያት ቅድመ አያቶቹ ባደራ የተረከባትን ሰንደቅ ዓላማ ለመጠበቅም ክንዱ አይዝልም። ሀገር አማን ሲሆን ሞፈርና ቀንበር አዋርዶም ያርሳል፣ አምርቶም ለሀገር ይመጣል። በደል የደረሰበት ቢሆንም ከወንድምና እህት ህዝብ ጋር ለመኖር ሲል ይታገሳል። በክብሩና በማንነቱ ለመጣ ግን ነፍጥ ያነሳል። አሸባሪው ትህነግ የአማራ ህዝብ ታሪካዊ ጠላት መሆኑን በተግባር አሳይቷል። መነሻውም መድረሻውም በአማራ ጠል ትርክት ላይ የተመሰረተ ነው። የሀገሪቱን ስልጣን በተቆጣጠረባቸው ዓመታት በሰብአዊ ፍጥረት ላይ ሊፈጽም የማይገባውን በዓለም ታይቶ የማይታወቅ ግፍና በደል በአማራ ህዝብ ላይ ፈጽሟል። በወልቃይት ጠገዴ ሰቲት ሁመራ ዞን ህዝብ ላይ የተፈጸመው ወሰን አልባም ግፍና በደል ደግሞ ለዚህ አንዱ ማሳያ ነው። ሰዎች ያለማንነታቸው ማንነት ተሰጧቸው በቋንቋቸው እንዳይዳኙ ባህላቸውንም እንዳያሳድጉ ተደርጓል። አሸባሪው የትህነግ ስብስብ ጥቁር ጠባሳ ጥሎ ቢያልፍም አሁን ላይ ማይካድራ ፍጹም ሰላም ሆናለች።
ኗሮቻም አካባቢያቸውን እየተበቁ ወደ ልማት ገብተዋል። የአማራ ሚዲያ ኮርፖሬሽን ጋዜጠኞች ቡድን ደግሞ በከተማው እንደተመለከተው በርካታ የርሻ ትራክተሮች እንዲሁም ሰራተኞች ወደ ማሳቸው ገብተዋል። የፌደራል ፖሊስ መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻም የአካባቢውን አስተማማኝ ሰላም ለማረጋጋት በስምሪት ላይ ስለመሆናቸው አሚኮ ዘግቧል። ወደ ቀጣዩ ዜና ስናልፍ አሸባሪዎች ነግ ቡድን በአማራ ክልልና አካባቢው እየፈጸመ ያለው ሽብር ተግባር በኢትዮጵያ ላይ የተሰነዘረ ጥቃት በመሆኑም በጋራ እንመክተዋለን ሲሉ የሲዳማ ክልል ወጣቶች አስታውቋል። በአሸባሪነት የተፈረጀው የትነግ ቡድን በአማራ ክልልና አካባቢው እያደረሰ ያለው ጥቃት በኢትዮጵያ ላይ የተሰነዘረ ጥቃት በመሆኑ በጋራ እንመክተዋለን ያሉት ወጣቶቹ አሸባሪው የህወሓት ረዘራጅ ከሰሞኑ በአማራ ክልል አንዳንድ አካባቢዎች እየፈጸመ ያለውን የሽብር ተግባር አስመልክቶም ለኢትዮጵያ ፕሬስ ድርጅት እንደገለጹት ከሆነ የአሸባሪው ህወሓት ኢላማ ዜጎችን በመከፋፈል አገር ማፍረስ ነው ብለዋል። በዚሁ ላይ የሐዋሳ ከተማ ኗሪ ወጣት ሰንበቶ በቀለ እንደተናገረው አሸባሪው የህወሓት ጁንታ በአማራ ክልልና በአካባቢው እያደረሰ ያለው ጥቃት የአንድ ክልል ጉዳይ ብቻ ሳይሆን ሁላችንም የሚመለከት ነው ሲል ተናግሯል። ወጣት ሰንበቶ አክሎም አሸባሪው ህወሓት የተሰጠውን የጥሞና ጊዜም እንደ መልካም አጋጣሚ በመጠቀም የሀገርን ሰላምን ያናጋና ንጹሃን ዜጎችን በግፍ እየጨፈጨፈ በመሆኑ እኛ ወጣቶች ጊዜ ሳንሰጥ በሀገር ላይ የተጋረጠውን አደጋ በጋራ እንመክተዋለን ማለት ነው። ከሸበዲኖ ወረዳ ሌላኛው አስተያየት ሰጪ ወጣት አበበ ሆቤም በበኩሉ የሀገርን ሉዓላዊነት ማስከበር ከአባቶቻችን የወረስነው ጀግነት እንጂ በተውሶ ያገኘነው አይደለም ሲል ገልጿል። የአሸባሪው ህወሓት ቡድን ለሰላም የተዘረጋውን የኢትዮጵያ እጅ በመንከስ ንጹሐን ዜጎች ላይ የግፍ ተግባር እየፈጸመ ይገኛል ብሏል። ስለሆነም ይህንን አጥፊና ለሀገርና ለህዝባችን የማይበጀውን አሸባሪ በጋራ ለመመከት ጊዜው አሁን ነው ሲልም ተደምጧል። አሸባሪው ህወሓት ቡድን በውሸት ፈጠራው ሀገርን በማተራመስና ለውጭ ኃይላት ጠላቶችን አሳልፎ ሊሰጠን አቅዶ እየሰራ በመሆኑ የውስጥ አንድነታችን በማጠናከር የጥፋት ሴራውን ማክሸፍ ይጠበቅብናል ሲልም አክሏል። የሀገራችን ህልውና ለማስጠበቅና የህግ የበላይነትን ለማስከበር መንግስት ለሚወስዳቸው ማናቸውንም እርምጃዎች ደጀን በመሆን የሚጠበቅብንን የዜግነትና ሀገራዊ ኃላፊነት መወጣት አማራጭ የሌለው ጉዳይ እንደሆነም እንገነዘባለን ብሏል። ለዚህም አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ መሆናችን እወቅልም ብሏል። ወራሪውና አሸባሪው የህወሓት ቡድን አሁን ላይ በተለይ ደግሞ በአማራ ክልል ላይ የደቀነውን አደጋ በሂደት በሌሎች ክልሎችም ሊፈጠር የማይችልበት ሁኔታ የለም። ስለዚህም ይህንን አሸባሪ ጁንታ በጋራ መመከት አለብን ያለው ደግሞ ሌላኛው አስተያየት ሰጪ ወጣት አስናቃ አየለ ይባል። ወጣት አስናቃ አያይዞም ጁንታው በአሁኑ ወቅት እየፈጸመ ያለው የሽብር ተግባር እንደ ሀገር የተደቀነብን አደጋ መሆኑን ተገንዝበን ጊዜ ሳንሰጥ ይህንን ትልቅ የሀገር ጠላት አሽቀንጥረን ልናስወግደው ይገባል ብሏል። መላ ኢትዮጵያውያን በጉልበትም ሆነ በእውቀት ተባብረን አሸባሪውን የትነግ ሴራ ልናከሽፍ ይገባል ብሏል ሲል የኢትዮጵያ ፕሬስ ድርጅት ነው የዘገበው። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን አሁን ወደ አሳዛኝ ዜና እናልፋለን። በኦሮሚያ ክልል ሆሮ ጉድሮ ዞን ጃደጋ ጃርቴ ወረዳ አሸባሪው የኦነግ ሸኔ ቡድን ከተባባሪዎች ጋር በመሆን በአማራ ሚሊሻዎች ላይ የደፈጣ ጥቃት ፈጽሟል። በኦሮሚያ ክልል ሆሮ ጉድሮ ዞን ጃደጋ ጃርቴ ወረዳ አሸባሪው የኦነግ ሸኔ ቡድን ከተባባሪዎች ጋር በመሆን በአማራ ሚሊሻዎች ላይ በፈጸመው ጥቃት 8 ሲገደሉ 2 ቆስለዋል። ሐምሌ 6 ቀን 2013 ዓ.ም በጃደጋ ጃርቴ ወረዳ መስተዳደር ልብስ ልንሰጣችሁ ነው ኑ ተብለው ወደ ወረዳ የተጠሩት የአማራም 24 ሚሊሻዎች ከቀኑ 11 ሰዓት ወደ መጡበት ቀበሌ እንዲመለሱ ተደርጓል። በዚህ ወቅት ነበር ቀድሞ መረጃው የተሰጣቸው የሽብር ቡድኑ አባላት መንገድ ላይ አድፍጠው በመቆየት የተኩስ ርምታ በመክፈት ግድያና የማቁሰል ወንጀል የፈጸሙ። ጥቃቱ በመረጃ የተደገፈና የተቀነባበረ ነው የሚሉት ነዋሪዎቹ የኦሮሚያ ክልል መንግስት፣ የፌዴራል መንግስት እንዲሁም የአማራ ክልል መንግስት የህዝብን ሰላም የማስከበር ኃላፊነታቸውን ባለመወጣታቸው አማራ ተኮር ጭፍጨፋው ተጠናክሮ ቀጥሏል ይላሉ። ከሳምንታት በፊት በሆሮ ጉድሮ ዞን ባቢዶንጎር ወረዳ ሎምጫ፣ ዴቢስ እና ጋሬሮ በአማራ ሚሊሻዎች ላይ ተመሳሳይ ጥቃት መፈጸሙ አይዘነጋም። አማራ ሚዲያ ማዕከል በወረዳው የመከላከያ አዛዥ የሆኑትን ኮሎኔል ታምሩን ደውሎ ለማነጋገር ቢሞክርም የደረሰኝ መረጃ የለም የሚል ከአንድ መሪ የማይጠበቅ የክህደት ምላሽ ሰጥቷል። ክቡራትና ክቡራን አድማጭ ተመልካቾቻችን ወደ ዕለቱ መጨረሻ ዜና እናልፋለን። በምዕራብ ወለጋ ግንቢ ወረዳ ቶሌ በተባለው ቀበሌ የአሸባሪው ኦነግ ሸኔ ቡድን እንቅስቃሴ በስፋት እየተስተዋለ በመሆኑ አካባቢውን የመከላከያ ሰራዊት እንዲቆጣጠረው ተጠይቋል። ዛሬም ሁለት እረኞች ታግተው ወደ ጫካ ተወስደዋል። በምዕራብ ወለጋ ግንቢ ወረዳ ቶሌ በተባለው ቀበሌ የአሸባሪው ኦነግ ሸኔ ቡድን እንቅስቃሴ በስፋት እየታየ በመሆኑ አካባቢውን የመከላከያ ሰራዊት እንዲቆጣጠረው የጠየቁት የአካባቢው ነዋሪዎች አማራ ተኮር ጥቃቱ በየጊዜው እየተፈጸመ እንደሚገኝ ነው የተናገሩት። ሐምሌ 7 ቀን 2013 ዓ.ም ከቀኑ 7 ሰዓት አካባቢ በግንቢ ወረዳ ቶሌ በተባለው ቀበሌም የሽብር ቡድኑ ሁለት እረኞችን አፍኖ ወደ ጫካ ወስዷል። ታግተው የተወሰዱ እረኞችም መሐመድና ግርማ እንደሚባሉ ነው የተነገረው። ከእረኞች በተጨማሪም ቡድኑ ከ10 በላይ የሚሆኑ ከብቶችንም ዘርፎ መውሰዱ ነው የተነገረው። ከዴዴሳ ወንዝ እስከ ግንቢ መስመር አስፓልት ሁሉ ይዘው ያለ ሀፍረትና ፍርሃት
እንደሚንቀሳቀሱ የተናገሩት የአማራ ሚዲያ ማዕከል ምንጮች እንዳብነተም ሐምሌ 3 ቀን 2013 ዓ.ም ተመረጠ ከ100 በላይ ዘረኛ የሽብር ቡድን አባላት ከነቀምት በኩል ወደ ግንቢ አልፈዋል። ክብራትና ክብራን አድማጭ ተመልካቾቻችን የለት ዜናዎችን እንዲመስላሉ ለታው ዜናዎችን ወርናት ያደረስኩት ደግሞ አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።